يزا يهدتشاتشو بزو نغروج يلك عندو زيابير بلت منم عالتا زغاج لتفتنين يمتاتشو على العالم جني ملس نبر ملس نبر زيابير كرسوغارا سلنبرنو إيهون ليفتال لات يالا چالو كنغوسو يتسوورا منم مال نبرم يسابام نغست يسلومونن تباب ሁሉ ሰርቶትም የነበረውን ቤት የማዱኑ መብል የብላቴሮቹንም አቀማመጥ የሎሌዎቹንም አሰራር አለባበሳቸውን ጠጅ አሳላፊዎቹንም በእግዚአብሔርን ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላት ማያስደንቅ ነገር አልነበረም እሱ አከባቢ እንደ ቀልድ እንደ ውትፍትፍ ያረገው ምንም ነገር አልነበረም ጠጅ አሳላፊዎቹም ተመስገቡ የሚቀዱ ሰዎች ስነ ስርዓት እንኳን በገበታው ዙሪያ የተቀመጡት ልጆቹ ስነ ስርዓታቸው በዙሪያው ያሉትን ነገሮች ቤተ መቅደሱን ቤተ መንግስቱን ሁሉን ነገር አየች ካየች በኋላ መጽሐፉም ከቋንቋ አለፈ እና ነገሩ ነፍስ አልቀረላት ነው የሚለው ፍስስ አለ ውስጥ ልቧ እንዳል ልቧና ታለች ነፍስ አልቀረላትም ነው የሚለው ስለዚህ ቅልጥ ባለ ልብና መንፈስ በቃ ተሸነፈች ንጉሱንም አለችው ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው እኔ መጥቼ በአይኔ ስካይ ድረስ የነገሩኝን አላመንሁም ነበር እነሆ እኩሌታውንም አልነገሩኝም ነበር ጥበብህና ስራ ከሰማውት ዝና ይበልጣል በፊት ሁሉ ጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችና እነዚህን ባሪያዎችህ ምስኩኖች ናቸው አንተን ወደደ በእስራኤልም ዙፋን ያስቀመጠ አምላክህ እግዚአብሔር يتبارك يهون اغزيابير اسرائيل لزلالم ودواتالنا سلزي صدقنا فرد تادر جزند نغوز عدركو اسنسا لنغوزو متوهايا مكليت ورق اججم بزوشتو يكبر منكو ستتشو يسابا نغست لنغوزو لسلومون اند ستتشو يال يشتو بزات كزيا وديا النبرم ይህንን ሁሉ ነገር ይዛ ሰጠችው ይገርማል በመሰረቱ እንደው ዝም ብለን ስናየው በዚህ ደረጃ አውርዶ አሁን ማሰብ ጊዜው ስለማይፈቅድ ነው እንጂ እቻገር ወይም ኢትዮጵያ ከመትባለው ምድር የሚመጸወቱ ነበሩ ማለት ነው የሚሰጣቸውም ነበሩ ማለት ነው በጣም የማሰምርበትን ነጥብ በደንብ አስተውሉ እቺ ሴት ባየችው ነገር በጣም ከተገረመች በኋላ በፊት ሁሉ ጊዜ የሚቆሙና ጥበብህን የሚሰሙ ሰዎች ሰዎችና እነዚህ ባሪያዎች ምስግኖች ናቸው አለች አይገርምም እቺ ሴት በጣም ይሄን ሁሉ ነገር ካየችው በኋላ በጣም የጓጓችው እሷ ንግስት ናት አይደል ከሷ ይልቅ እዛ ቆመው እሱ ሲያወራ የሚሰሙ ሰዎች እድለኛ እንደሆኑ ቆጠረች በጣም ይገርማል ይሄንን ነው ጌታ ሲያነጻጽር ምናየው እነዚህ ሰዎች እኮ ከጌታ ፊት ነው የቆሙት ሽማ ባይተረትረስ ጎባጣ ባያቀናስ የታወረ ባያበራስ በቃ አይደለም ዝም ብሎ ሱን ማየት ወገኖች ያለምንም ተጨማሪ ነገር በቂ ነበር አይተዋል ከዛ በፊት ተአምር አይተዋል ከዛ በፊት ብዙ ነገር እሱ ጠባል አረም ልባቸው ላይ እንደገና መጡና እስኪ ተአምር ድገምልን አሉት የነዚህ ሰዎች ታሪክ
كذي شيت غارا يتنس أصربتن مكنيات بدم باستو إتشي شيت كإثيوبيا مدر إن كوك اللي شو تران سب سما يهدي شو ود سولومون سولومون دعمو من بزوز رزر نعروست أنك با بخزيابير سمة يهود تالت بخزيابير نو سمة يهود تالت بخزيابير سمة يهود تالت سولومون سلام إميل يسم ترقوا مي الله سولومون بس تدادرو بتبابونا كزيعارا بتهازو نعرو زناو مدريتون كدنوار سلزي إنيا يتون نجس سبوع زادر سواد كابزون نعرو تواعارا هيدال كن إنكو كليش وتوا بخزيابير سمة يهود تالت سولومون لسوا يلبت ياكي هولو ملسنا بر ليفة تالت يال كالونا كنغسو يتصور عنداش نگر النبرة منو ياليان سولومون لمن تدنك لمن بالزن ناهون جنا ور سلطان سيوت آقادل لغو دانينت بلج مكنيات بتفترو ترمز زورا يسطو دانينت بالزن نارغوت كزيس ميزان ميدفا دانينت بكريستوس التايب ياتشي سيت بدنگاي لتوغر ستل بطاعتو سلاصافو صحف ባለፈው እዚ ፕሮግራም ላይ ሲነገር ሰምታችኋል ክርስቶስ ከጥበብ ሁሉ በላይ የሆነ ጥበብ ነው ወገኖቼ ሰለሞን ጥበበኛ ነው ኢየሱስ ክርስቶስ ግን ጥበብ ነው አይገናኝ ጥበቡን ተጠግተው ጥበበኛ ከተባሉ ሰዎች አንዱ እውነት የሆነውን ተጠግተው ብዙዎች እውነተኛ ምስክር ተብለው ህይወታቸውን ለሃይማኖት ለእውነት አሳልፈው ሰጥተዋል አው زو اونت انجوش بمدر لا ينورالو جن اونت يسوس كريستوس بيتشان بزو تباب انجوش بمدر لا ينورا بزو تباب انجوش بمدر لا يالو بنيك غراچو مياس دنكو بميسارواتشو هنس اوش مياس دنكو بالاچو حابتنا نبرت مياس دنكو بسلطاناچو سنو نت ميگرمو ببزو نگر مياس گرمو አድማው ተውልድን የሚያዩ የሚያነቡ ባለራእይም ደሞ ተመራማሪም ሌላም የምንላቸው በጣም ብዙ እግዚአብሔር በሰጣቸው ጥበብ በተለያየ አይነት ያስተዳደር ቦታ ላይ ያሉ ቤታቸውን ከመያስተዳድሩ ጀምሮ ብዙ ጥበበኞች አሉ። በመሰረቱኛም ጥበበኞች ነን እግዚአብሔር ይመስገን ጥበብ ከሆነው ጋር አቆመናላ ከሁሉ ከተሻለው ጋር ከዚህ በላይ ብልጠት አለን አንድ ወዳጅ ያለው ነገር ትዝ ይለኛል የድሩ አራዳ ነው አሁን የለም በህይወት እግዚአብሔር ያስበው የድሩ አራዳ ነው እና 10 ሳንቲም ሳይኖረኝ እንድች እንድች አይቼ ከተላለው አለ እና ተከትዬ ሄዳለሁ በሰው ኪስ በልቼ በሰው ኪስ ስካፊንጫዬ ጠጥቼ ስመለስ ይያልኩ መጣለው አለ ጋባዡ ጋባዡን ልክ ነው አራዳ አይደል ልክ ነው እንደ ዓለም እኮ ልክ ነው እነግራችሁ ከሆነ አላውቅም እዚህ ለአገልግሎት ስንሄድ እዚህ ወሊሶ አንድ ምግብ ቤት አለ እዛ አገልግሎቶችን ሚጋብዙበት እዛ ያሉ ሰዎች ወስተው እዛ ነው ምን ተቀመውና እዛ ቤት በጣም እንደው ምናልባት ከዛ የመጣችሁ ሰዎች በርግጠኝነት ስሙን ሳልጠራ ታውቁታላችሁ በጣም አንድ ቀልደኛ እንዶ ይሄን ቻርሊ ቻፕሊንን የሚመስል ብን ብን ያለም ያስተናግድ አንድ አስተናጋጅ አስተውሳል በሄድኩ ቁጥር አያለሁ ፊቱ ላይ ፈገግታ አለ ሚገርም ፈገግታ እና አንድ ቀን ግን ያ ሁሉ ፈገግታ የለም በቃ መስተንግዶ እንደማንኛውም አስተናጋጅ ሆኗል እና ዝም ብቻ ሐሳቡንልኝ ምን ሆኖ ነው መቼም ያው ሰው ዝም ብሎ ሲጎረጎር ብዙ ጊዜ ስለአየን ምን ሆኖ ነው እንደዚህ ፊቱን የጣለው ይሄ ልጅ እና ሳባረኩትና ምን ሆነ ሐላልኩት አለ ምን ነው አልኩት ብሩ የነሱ ቢሆንም አንጀቱ የኔ መሆኑን ረስቼ አንጀቴን አቃጥየው ማታ ድሬ ሰክሬ ነው ባክ ያለኝ እና ወነዱ ነው አንዳንዱ ትብሎ በቃ ውስኪ ቤት የተቀመጠው ውስኪ በነጻ ስለተገኘ አንስቶ በቃ እና ብሩ የነሱ ቢሆንም አንጀቱ የኔ መሆኑን ረስቼ አንጀቴን አቃጥየው አድሬ ያለ ወነዱ ነውና እና አንጀቱን አቃጥሎ አድሯል እና ይሄም ሰውዬ በሰው ገንዘብ አንጀቱን ሲያቃጥል ጥበበኛ ነው እ
تكتلو هيدو تبابين يان هون كن ودون غير متى يانيت ايوان دن بروك فاران دن بروك يغبان يهونو لكا كريستوس نموك نو تبابين ينت انتو غبتون نو وغنو چه تاچ بربران عدل مي تكتل نو غبتون نو غبتون ما ملچ او غبتون غبتون نو يادل نارلنت غبتون ما ملچ او غبتون مترف او غبتون كنقو قلش بلباچن كالو اسرات مفتش او غبتون نو سمون دقاقمن من تراو غبتون تساستن انداي مسلاچ او كن غبتون جبات جيشيت بسوه نگر إزامتا بايشو نگر ربوه قلتا كذا وحلا باقري يالو يسمعوت زنا زي كمت او بوحلا كايوت انسار قماشو مالنا برمالج ورينا تقواري ليا يالا عندانو كندنا چراج امرو ملكو اللووتو ياورا زنبلو جمامو وري لما تافت አንዳንዱ ደግሞ አልሳካለት ብሎ ሸራርፎ የማይፈልገውን አውርዶ ደግሞ ያወራል አንዳንዱም ይጨምራል አንዳንዱም ይቀንሳል ወደዚህ ጥበበኛ ከሄደች በኋላ እቺ ሴት ያየችው ነገር እዛ ከሰማችው በጣም ትንሽ እንደነበረ ከሄደች በኋላ ያየችው በጣም እንደሚበዛ ካወቀች በኋላ በአገሬ ያለው የሰማሁት ዝና እዚህ ከመጣው በኋላ ካየሁት አንጻር ሳስተውለው ግማሹን متچي ايوت يبلطال عليك اغزابير يرد على تولد وغنوچي ايهنن طبب ايولاچو بني بكل اتايوت اندني بالو اغلغاي يتينيوم اغلغاي يتينيوم سباكي بتليا صغا بتليا عقم بيجلط بتامرنا بدنق بيوتا لنغراچو يمتايوتنا هيل ايغلط እግዚአብሔርን ያየው ማንንም የለም ያለው ዮሐንስ ያለ ምክንያት አይደለም በእቅፉ ያለ አንድ ልጅ ተረከው በክርስቶስ የታየው ነው እግዚአብሔር እርሱን ማየት ነው እግዚአብሔርን ማወቅ እርሱን ማየት ነው ጥበበኝነት አስተውሉ አንተንና የላከውን ያውቁ ዘንድ ይህች የዘላለም ህይወት ናት እንዳለ ጌታ ህይወትም ጥበብም ወገኖቼ እበብ የሆነውን ክርስቶስን ከመረዳት ጋር አይከናኛል ይዛ ሄደች ብዙ ነገር በልቧ ውሽክሽክ ያለ ነገር ሲጀምረው ታሪኩ ተንኮልም ይመስላል ደብቃለች ብዙ ምስጢር ይዛ ሄደችና ከውስጧ መስገብ አወጣች ብዙ ነገር አቤት እድሉን ብናገኝ በዚህ ሁሉ ሰው ልብ ስንት አይነት ነገር ይኖር ነበር ሚወጣ እንዴ ዝም ብሎ ምይመስስ ሚተረክ ሚወራን ብዙን ቆቅልሽ በአሉታዊ ገጽታ ብቻ አትመልከቱት ብዙን ቆቅልሽ መፍትሄ እንደሌለው የምናስበው እንቆቅልሽ የያንዳንዳችን እንቆቅልሽ ወገኖቼ ብዙ ነው የጤና እንቆቅልሽ ሰላም ይመጣት ከአጋንንት የተነሳ የሚሆን የእስራት እንቆቅልሽ ከኑሮ ጋር የተያያዘ ግራም መጋባት በጣም ብዙ እንቆቅልሽ እርግጠኛ ነኝ ከብዙ ጥያቄ ጋር ነው እዚህ ጋር ይቆም ነው እኛ ባለ ብዙ ጥያቄ ነን ኢየሱስ ክርስቶስ ደግሞ ባለ ሙሉ መልስ ነው ማስተዋል ይኖርብናል እግዚአብሔር ይመስገን ወደዚህ ከሄደች በኋላ እቺ ሴት በልቧ ያለውን ሁሉ አውጣች ከዛ በኋላ ንጉሱ መለሰላት ከዛ በኋላ ያለችው ነገር ምንድነው እዚ ቆመው አንተን የሚሰሙ እሷ እኮ ንግስት ናት እዚ እኛ ጋር እኮ ንግስት ናት እኛ ጋር እኮ ንግስት ናት እግዚአብሔር ጥበበኛ ያደረገው ጋር ስትሄድ ግን ቆሞ ጠጅ መቅዳት አማራት
መሬትም ላይ ሆነን ባከበር ነው እንኳን እንዲ ተከብረን እንኳን እንዲ ሞገስ ለብሰን እንኳን እንዲ ሸልሞ አቁሞን ትቢያም ለብሰን ባከበር ነው አይበልጥም ከሰለሞን ወገኖች አይልቅም ወይ ከሰለሞን እድለኞች ናቸው አንተን ቆሞ የሚሰሙ በእግዚአብሔር ስም ይወጣለትን ሶሎሞን ጋር ሄዳ የኢየሱስ ክርስቶስ ስም ማን ያወጣ? ማን ያወጣ? ማን ያወጣ? አባቱ ባጭሩ መልሱልኝ አባቱ የማን አባት? የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አባት ይሄኛ እንደቀባጠር ነው አይደል? አንዱ ለስሙን አበዛች አንዱ ለስሙን አበዛችሁ አንዱ ሀገር ስትሄድ እገል ያለችው አንዱ ሀገር ስትሄድ ቤተክርስቲያንም አላለችም ሲጀምር የመንደርተኛው ያለው ነው ይሄንን አስተውሉ የቤተክርስቲያንም አይደለም አንዳንዴ እዛ ቤተክርስቲያን አካባቢ ሲጨበጨብ የተሰማው ሁሉ ቤተክርስቲያንቱን ይወክላል ማለት አይደለም ይሄን በደንብ አስተውሉ አልተባለም ምክንያቱም የቤተክርስቲያን መሰረት ይሄው ቃሉ ነው አባቶችም የነገሩን ይሄንኑ ነው ለዚህም ነው ሰማዕታቱ አንገታቸውን የሰጡት እነት አይደለ ነቅዱስ ጊዮርጊስ ለማን ነው የተሰነጠቁት ያ ሁሉ መከራ ያደረሰባቸው ለማን ነው ለክብራቸው ነው የነ መርቆሮስ ሞት ለማን ነው ለማን ነው ዋጋ የተከፈለው ታሪኩ እኮ እሱ ነው እኛንን ማይገባን እንጂ የቤተክርስቲያኑ መልእክት የቤተክርስቲያኑ መልእክት ይሄ ነው እና ቤተክርስቲያን ናት ብላችሁ እንዳታስቡ መንደርተኛው ግን እንደሱ ነው ሲል ይኖረው ለማንኛውም ሶሎሞን በእግዚአብሔር ስም ወጥቶለታል ስሙንም ኢየሱስ ትለዋለህ ህዝብን ሁሉ ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትየዋለሽ እርሱም አለቅነቱ በዳዊት ዙፋን ላይ ይሆናል ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ የልዑል ልጅ ይባላል ስለስምም ካወራን ከሰለሞን ጋር አነጻጽረን አቤት ጊዜ ቢኖር ብዙ ባልኳቸው ከስሞች ሁሉ በላይ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው አለ በዚህ ምድር ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ያለውን ስም ሰጠው ይላል የስም ባለቤት እግዚአብሔር ያወጣው ስም ባለቤት አካላዊ ቃል ስሙ መድኃኒት ይሆነ በኢየሱስ ክርስቶስ ስም ብለው ሽማ የተረተሩበት ጎባጣ ያቀኑበት ስሙ አሁን አካሉ ነው ፊት ለፊታቸው ያለው ራሱ እሷ ሶሎሞንን ካየች በኋላ አንተ ጋር ቆሞ የሚያዩ እንዴት እድለኞች ናቸው አለ እነሱ ደግሞ እሱ ጋር ቆሞ ሲምታሳየን ነገር አለ እስቲ ያሳየን ይላል በጣም ይገርማል ለዚህ ነው ጌታ ንግስተ አዜ በዚህ ትውልድ ላይ ያኔ በፍርድ ቀን ዳኛ ትሆናለች አገር አቋርጣ ሄዳ ሶሎሞን ለተረቷ መልስ ስለሰጠ ለእንቆቅልሿ በፊደል ለሚገለጠው እንቆቅልሽ መልስ ስለሰጠ ነው ልቧ አይቀለጠው ማን ይፈታዋል የኛን እንቆቅልሽ ክርስቶስ ባይሆን ማን ይረግጣል ሰይጣንን ማን ይፈታል የታሰረው እሷ በንግግር ነው የቀለጠችው ሰው በጭራሽ የማይሆነው ማድረግ የሚችል አላዛር ውጣ ማለት የሚችል ጌታ ውጣ ከመቃብር አልጋህን ተሸክም ብሎ አልጋ የሚያሸክም ዳሶ ዓለማይትን የሚገስጽ ለተረት አይደለም እንደ ሶሎሞን ለእንቆቅልሽ አይደለም መልስ የሰጠው ክርስቶስ ለሞት መድኃኒት ሆኖ ነው የተገለጠው ከሶሎሞን የሚበልጥ ወገኖቼ የታለ
زي كسلومون يميبلط جبتونال اسون يزن يوطانو طببنيو طببم يهونو ياندندون انقوقلش لمفتات ሁላችንን እንደ አንድ ምርዳት የሚችል በንበዛ የማንበዛበት ለሁሉ የሚሆን ኖያ ለሁሉ የሚሆን ታላቅ የምስራች ነግራቸዋለን በዳዊት ከተማርሱ ክርስቶስ ጌታ የሆነ ተወልዶላችኋል የመላእክቱ አዋጅ እኮ ይሄ ነው አረ ለሁሉ የሚሆን ለሁሉ ለሁሉ እንቆቁልሽ መች ለሁሉ የሚሆን መድኃኒት ለሁሉ ይሆናል ከሰይጣን በቀር ይሄንን ነው ቃሉ የሚነግረን ወገኖቼ አሁንም ደግሜ የምነግራችሁ ከሰለሞን የሚበልጠው የታለ? እዚህ በሉስኪ እዚህ አለ። አሳራፊው አለ። አብሮን ይሰራል። ተዋረደውን ያነሳል፣ የተሰበረውን ይጠግናል፣ የታመመውን ይፈውሳል፣ ሽባን ይተረትራል፣ ከአጋንንት ስራት ይፈታል። ከሰለሞን የሚበልጠው እዚህ አለ። ያኔ በፍርድ ቀን አለ ጌታ ንግስት አዜብ ተነሳለች ምን ሆናችሁ ነው ትላለች እቺ ይሄን ትውልድ ምን ሆናችሁ ነው እናንተ በነጻ እኔኮ ወርቅ ጭኝ ሄጄ 300 ግመል አንጋግጭ ሄጄ ሽቱ አስጭኝ ሄጄ በእግሬ በእንስሳ ተጭኝ አገር ተጓጉጅ ሄጄ መጥቶ ወደ እናንተ ቤት ወደ እናንተ ኑሮ ወደ እናንተ ሀገር ወደ እናንተ በረት መጥቶ ወደ መንደራችሁ ምን ሆናችሁ ነው ምን ነክቷችሁ ነው ትላለች በዚህ ትውልድ ላይ ንግስተ አዜ ምስክር ትሆናለች እርሷ የሰሎሞንን ጥበብ ለማየት ከምድር ጫፍ መጣለችና ነው ከሰሎሞን የሚበልጠው እዚህ አለ ነው ያለው የእግዚአብሔር ጸጋና ምህረት በነገር ሁሉ ከኛ ጋራ ይሁን አሜን ከሰለሞን የሚበልጠው ቆቅልሽ የሚፈታ ልብን በፍቅር የሚያቀልጥ ልዑል አምላክ ከኛ ጋራ አለ እሱ ከሰበክንላችሁ በላይ ነው ብዙ የተዘመረ መስሏችኋል አይደል እነዚህ ሁሉ ካሉት ያልፋል እሱን የሚገልጥ ዝማሬ የለም እሱን የሚገልጥ ጭብጨባ የለም መጥቼ ያየሁት አገሬ ሆኜ ከሰማሁት ይበልጣል ነው ያለችው እናንተ ስለ ጮሃችሁ ስለ ዘመራችሁ አይደለም እኔ በህይወቴ እኔው ተንበርክኬ እግሩ ስር እኔው የቀመስኩት አንተ ሰባኪ አንተ ካወራሁ በልጦብኛል እንድትሉ እግዚአብሔር ይርዳችሁ እግዚአብሔር ይርዳችሁ እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን
سوپر دبل تي جنرال تريدنگ حالا فی نتیتو سنی گل مهابر بنبارنا بعد از مرتوچو یک کنستراکشنی سراغ زرفون با کفتنی آنی تاسی کلاکل تراتن ناوبت آبرود زمین وال کدام میشیل کمی تا وقت باچو یه فایبر گلاس مرتوچ خواتر پروف سراغچو به جمعاری روداسک علمن نا کوارتز لالمونیم سراغ باتی میولی تلایو اینت کرچ الله چورا بروچ یام رتبه ماکرب یه گبهان فلاغوت به محمد آتنی گنیال سوپر دبل تی جنرال تریدنگ حالا فی نتیتو سنی گل مهابر سیسارو با مایسل چو سراتنگ مچاچن اندیهم کسویدین ناکن ناگر باسمت آناچو یک علم بالا میوچ متاگز لیت تک اللوت انترالن اندک مالن نامرتالن وط ایتام مامنن زت انا بمتو میونون یک علم گبات ماربل ازیوگی بیچل لیسل من نزگا جو یک علم سراتچن فت آنیا درگوال ارسو ودن یامت توالیام بسال کاتچن حالو بلو یاشواتن سیازون کسامانی بلایی میونو فت آنن ناک التا فاش فرچاچن دگمو یرسو انتزاز کالو بطوط علا مادرس افتا مای فجب باچوم روداس کلمن نا خوارتز بزمان اینس وچ بکوراتی میک اباو بطنو بطک کلن یام گزی ورگی بیتک راک کلا سوپر دبل تی جنرال تریدنگ زوتر کمن فساویا گلگلو تو یم مایل لیو یول گیزی یزی پروگرام یک بر سپونسر سوپر دبل تی جنرال تریدنگ Sing it in the